ሚኪያስ እባላለሁ የሳምራዊት ባለቤት ነኝ። ከዚህ ቀደም ከአርክቴክት ሳምራዊት ጋር በተያያዘ በደረሰባት ድንገተኛ ህመም በዩሃ ሚዲያ ላይ ፕሮግራም መስራታችን እናስታውሳለን። ዩቲዩብ ላይ ቪዲዮአችሁን አይቼ ነው ብለው ማታ ለተኛ ስል ቪዲዮአችሁን አይቼ አለቀስኳሉኝ። በጣም ሚነካ ነው። ትልቅ ሰው ናቸው። በጣም ትልቅ ስልጣን ላይ ያሉ ትልቅ ሰው ናቸው። ዩሃ ሚዲያ ላይ ከተላለፈ በኋላ ሰው በጣም ደንግጦ ማመን እስከሚያቅተው ድረስ ደውለው ምንም እንደማልሆን በእርግጠኝነት በቃ አንቺ እርግጠኛ እንኳን ባትሆኚ እኔ በጣም እርግጠኛ ነኝ ምንም እንደማትሆኚ የሚለኝ በጣም ብዙ ሰው ነው። በጣም ልቤን ስለነካኝ ማለት ነው። አንድ ሰው ነው ደውሎልኝ እኔ ምንም ማረግልህ ነገር የለም በገንዘብ ምንም መርዳት አልችልም ግን ካሰብኩት በላይ በጣም ፍቅር ስላገኘሁ ነውና እንደዚህ ሆነ ነው የፍጹም አልጠበቅኩም እንደዚህ ሆኑልኛል ብዬ እና ይሄንን እንባ እግዚአብሔር በከንቱ ቸል እንደማይለውና ሚስቴን አድኖልኝ እንደገና እንደ አዲስ እንደሚሰጠኝ እርግጠኛ ነኝ። አሁን አርክቴክት ሳምራዊት እንደረጃ ላይ ነው ያለችው አሁን። ኦኬ በመጀመሪያ አንድ መናገር የምፈልገው ነገር አለ። ምንድነው? በጣም ብዙ ሰው በሷ ጉዳይ እንደሚጨነቅ እንደሚያስብ ብዙዎች በቤታቸው በጸሎት በጣም እንደሚያስቧት አውቃለሁና እንደተጨነቁም አውቃለሁ እና የጠፋንበት ምክንያት መናገር ፈልጋለሁ። እዩዋችን በጣም ብዙ ጠይቃችሁኛል እንደውላችሁ በተለያየ ጊዜ ግን እኔ ጋር የነበረ አንድ ፍላጎት ነበር። ያ ፍላጎት ምንድነው? ለዚህ በጣም ለሚጨነቅና በጣም ለሚያስብ ሰው የሷን መዳን ነበር ይዤ መቅረብ የፈለኩት። ያ ምኞት ነበርኝ እኔ ድናለች ብዬ በደስታ ለዚህ ሁሉ ሰው መናገር ፈልግ ነበርና ቆይ ከዛሬ ነገ የሆነ ነገር ይመጣል በሚል ያንን በመጠባበቅ ላይ ነበርኩኝና ለዛም ብዙ ክፍት አልነበርኩኝም ለቃል ለመስጠት ማለት ነው። እና ያ ፍላጎት ነበርኝ ከዛ የተነሳ ነው። አሁን ግን ያው ብዙ ሰው መጨነቁንና ኢንፎርሜሽን እንደሚፈልግ ሳውቅ በቃ ያ የምፈልገው ግብ ላይ ባልደርስም አትሊስት ያለውን ነገር ላሳውቅ ሰው ስለሚጨነቅ በሚል የመጣሁትና ሳምራዊት እንደሚታወቀው የዛን ጊዜ ያው በብዙ ደጋጎች እርዳታና ተበብር ወዲያውኑ ምንም ጊዜ ሳናጠፋ ወደ ህንድ ነበር ይሄድ ነው። እዛም እንደደረስን የራሳቸው ምርመራ አደረጉና እንደ አዲስ የኬሞቴራፒ ህክምና በአስቸኳይ መጀመር እንዳለባት ነው የተናገሩት። ሰርጀሪውም ትክክል እንዳልነበረ መደረግ እንዳልነበረበት ተናገሩ። ያለው አማራጭ ኬሞ ብቻ ነው አሁን ላይ በሚል ኬሞን ቶሎ እንድትጀምር ነበር ያደረጉት። መጀመሪያ ለአራት ሳይክል አዘዙ። እሱን ወዲያውኑ ጀመረች። አራት ሳይክሉን እንደጨረሰች እንደገና ኢቫሉዌት አደረጓትና የመጣው ውጤት ግን ብዙ ጥሩ አልነበረ። ማለት የፈለጉትን ያክል ውጤት አልመጣም። የተገኘው ጥሩ ውጤት አናሳ ነበር። ስለዚህ አሁንም ሰርጀሪው አሁንም እንደማይቻል ተናገሩ። ቀጣይ ፕሮሲጀር ምንድነው የሚለውን ነገር ስጠይቃቸው ታርጌትድ የሆነ ሌላ መድኃኒት ከኬሞ ጋር አብሮ ታርጌትድ ቴራፒ የሚባል አለ ወይም ኢሚኖቴራፒ የሚባል መድኃኒት ነው። እሱን መድኃኒት መውሰድ እንዳለባት እና ሁለቱ ኮምባይንድ ሆኖ ከኬሞ ጋር ብትወስድ የተሻለ ውጤት እንደሚጠብቁ ያንን ነገሩኝ። ግን መድኃኒቱ በጣም ውድ እንደሆነ ማለት ነው። ግን የምትችሉ ከሆነ እሱን እንትን ብንሰጣት ውጤት ይመጣል የሚል ግምት ነበራቸው። እኔም ደግሞ ምንም ለእሷ ምንም ነገር ከማድረግ ወደ ኋላ የምልበት ሁኔታ የለምና እግዚአብሔር ይመስገን እግዚአብሔርም ገንዘብ ሰጥቶን ስለነበር በገንዘብ ምክንያት ምንም የሚቀርባት ነገር የለም ብዬ ያንን ውሳኔ ወሰንኩኝ። ኦኬ አልኩኝ። መድኃኒቱን ገዛን። በጣም ውድ ነው። በሚሊየን የሚቆጠር መድኃኒት ነው እና ገዛን። እሱንም ለአራት ሳይክል እንደገና አራት ሳይክል ሲባል አንዱን ሳይክል በየ21 ቀን ነው እያንዳንዱን ሳይክል የምትወስደው።
በጣም ከባድ ነበር አርካሚ ነበር ይሄኛው በተለይ ኮምባይንድ የሆነ ስለነበረ አርካሚ ነበረ እሱንም ወሰደች ጨረሰች ፋይናሊ አሁንም ያው ምርመራ አድርጋ ነበረ ምርመራው አሁንም እንዳሰብነው ያክል አልሆነም ማለትም መዳኒቱ ይሰራል ተብሎ በታሰበበት መጠን ሰርቶ አልተገኘም ያው ትንሽ አርካሚ ነበር ልብ የሚሰብር ነበር ነገሩ ግን ተስፋ አልቆረጥንም እስከ ዛሬ ድረስ በነበረው ሁኔታዎች ያሉትን የህክምና ሁኔታዎች ሙጥጥ አርገን ተጠቅመናል ማለት ከባድ የሚባሉ ጊዜዎች ነው ያሳለፈን ያለ ነው እሷም ፈጣን የሚባል የስቃይ ጊዜ ነው ያሳለፈች ያለችው ያው እግዚአብሔር ከኛ ጋር ላይ እግዚአብሔር ይረዳን ነው እና ህክምናው ወደ 14 ሳይክል ወስዳለች ኪሙ አሁንም ዶክተሮች ያሉን ነገር ከማድረግ ወደ ኋላ አላልንም ግን መዳሃኒቱ የሚጠበቀውን ያህል ውጤት አላመጣም እና እሷ ላይም አልሰራም በቃ እግዚአብሔር እጁን አላከ ማለት ብዬ ነው ማስበው እና አንደ ሰውኛ ግን ያሉን ነገሮች አድርገናል ወደ ሁለት ጊዜም ደርሶ መልሱን አድርጋ መጣለች እዚም ምትወስደውን እየወሰደች ነው አሁን ባለችበት ሁኔታ የደም ማነስ አላት የሰውነት የኪሎ ክብደቷ ቀንሷል ኬሞ በልቷታል ማለት ይቻላል የምግብ ፍላጎቷ ጠፍቷል አሁን ጠንካራ ልጅ የነበረችው የመላላት ነገር እያሳየች ነው ያለችውና እግዚአብሔር ምን እንዳሰበ አላውቅም አሁን ላይ እንግዲህ እነሱ ህንዶቹ ምንድነው ይያሉ ያሉት ሌላ አይነት ደሞ እንሞክር ነው ይያሉ ያሉት እኔ ደሞ የሷ ሁኔታ አሁን ላይ ትንሽ እየደከመች ኬሞ አጠቃላይ 14 ሳይክል ነው ኢትዮጵያም ከነበረው ጋር ወሰደችውና ኬሞም በባህሪው ያው ጤናማዎቹን ሴሎችንም ስለሚጎዳ በጣም አድክሟታል ኢቭን ምንም አይነት ህክምና ባትጀምር እዚህን ያክላት ደክምም በየስክል ሁሉ ወይም ደግሞ እግዚአብሔር ከህክምናው ጋር የለም እንዴ ሌላ ነገር ይሁን እግዚአብሔር እየተበቀ ያለው በየስከምል ድረስ በአጠቃላይ ህክምናው አረዳንም በየ ማለት እችላለሁ ካሳለፍኩት ነገር አንጻር ማለት ነውና ብዙዎች ይታከሙ ነበር እዛ ትልልቅ ሴቶች አሮጊቶች እናቶች ሁሉ ከሷም የከበደ ኬዝ ራሱ ሰክሰስፉል ሲሆኑ ምናምን አያለሁኝ እዛ በነበረኝ ቆይታ ግን አሮን ነው የኛ ጉዳይ ከባድ ነበር የኛ ግን ከበዳቸው ዶክተሮቹም ከብዷቸዋል ኮንፊውዥን ያለው እርስ በርስ አንዱ ሚሊዮን አንዱ ይጣረሳል ይከራከራሉ ተነጋግረን እንወስን ይላሉ እንደዛ እንደዛ ነውና እኔ እንጃ እግዚአብሔር ምን እንዳሰበ አላውቅም እና ትንሽ ህክምናው ከብዷል ግን እግዚአብሔርን እየጠበቅነው ነው እሱ ግን ለእግዚአብሔር ረፍዶ አያውቅም ሁልጊዜም ስለዚህ እግዚአብሔር ላይ ያለን እምነት እንደዛው ነው እሷም እንደዛው ነው እኔም ጋር ያለው ቤተሰብ ጋር ያለው ነገር ያ ነው እኔ ኢትዮጵያ ህዝብ ማለት ለኔ የደረሰልኝ በፈጣን ሳምንት በማይባል ቀናት በሚባል ውስጥ ነው ልጅ ወደ ህክምና እንኳን እንድትሄድ የተባበረኝና ደስ የሚል ትብብር ሆኖ መንፈሷም ጠንካራ ሆኖ ነበር የኢትዮጵያ ህዝብ ሰጥቶኝ ወደ ቦታው ሄደችልኝ ግን ብትሄድም ነገሮቹ የተስተካከሉ አይደሉም በቃ ማለት ለሷ ህክምና ያልተፈቀደ እስከሚመስል ጊዜ ማለት ነው የመጨረሻውን ነው አሁን ራሱ መዳኒቱ ከኔ በለጠ እሷ ባለቤቷ ስለሆነ ብዙውን ነገር እንትን የሚያደርገው የመጨረሻ የሚባሉት መዳኒቶች ሁሉ በጣም ውድ የሚባሉት ነገሮች ነው የምናስጠቀማት ማለት ነው ግን ምንም ውጤት አልመጣም እና ለኢትዮጵያ ህዝብ ደርሶልኛል ግን እግዚአብሔር አልመጣልኝም እና አሁንም እስካሁን ድረስ የኢትዮጵያ ህዝብ ከኔ ጋር ከጎኔ ነበር በጸሎትም ሙስሊም ክርስቲያንም እየረዳኝ ነበር አሁንም እየረዱኝ ነው አሁንም ፈጣን ጊዜ ውስጥና ጥንካሬም እንዳለ ነው ግን የመሳሳት ነገር እኔ ላይም ይታያል በቃ ልጄን እንደበፊታቸው በጸሎታቸው እንዲያስቡኝ ሙስሊሙም ክርስቲያኑም እኔ በእግዚአብሔር ተስፋ አልቆም በሐኪሞች በቃ አሰናብተውኛል ማለት ነው የምችለው
ناكن هزو بقى عيرساني أني هزو عرساني ميداوي للنجال بزونا غري عرق للنجال جن كبر لنات سلام التاقوت مالس ناك كب دنيا لهم والهوني تا كب دنيا لجين ካንሰር ህክምና በባህሪውም አስቸጋሪም ነው እስካሁንም ገና አጥንተውም የጨረሱትም ነገር አይደለም በአለምም ደረጃ ሙከራዎች ነው እንጂ ሰክሰስፉሊ እንደዚህ ይሆናል የሚባል ትንበያም የለውም ህክምናው ማለት ነው ከዛ አንጻር ነው እንጂ የተለየ ምንም ያሉን ነገር የለም እና ይሰራል ብለውም ደግሞ ማሱን አሁን ለምሳሌ ኦቫሪ ላይ ማስ አላት ትልቅ እጢ ማለት ነው ያ ፔንም ምንም የሚያመጣባትና ያንም እጢ አሁን ባለበት ደረጃ ማውጣት አይቻልምና መሰብሰብ አለበት ነው በተወሰነ ደረጃ እና ያንንም ሊሰበስበው የሚችለው ደግሞ መዳኒት ነው እና ያ ሊሰበስበው ይገባል ብለው ያመኑበት መዳኒት በሚፈልጉት መጠን ሊሰበስበው አልቻለም በቃ ይሄ ነው የሆነውና ካልሰበሰበው ደግሞ ሰርጀሪው ማድረግ አይቻልም ሰርጀሪው ካልተደረገ ደግሞ አስቸጋሪ ነው የሚሆነው ነው ያለው ነገር ልጇን እንኳን ማቀፍ ማችልበት ሰዓት ነው የደረሰችው ለማቀፍ አቅም የላትም ልጁ ደግሞ እናቱን ይፈልጋል እናትና ልጅን በቁም ማለት ደግሞ በጣም ከባድ ነው እና አሁን እኛ ያለንበት ሰዓት አሁን በጣም ፈታኝ የሚባል ሰዓት ለኔ አሁን የጨለማ ዘመን ነው በቃ ለራሴ ማለት ነው እግዚአብሔር እንዳለኝ አቃለሁ ግን በሚደርስብኝ ነገሮች ሁሉ እሱም በጎኔ ቢሆንም ያለውን ነገር ሁሉም ነገር ቢከፍልልንም ግን ደሞ እንደ ወላድ ደሞ ሰታዩ ይከብዳል ህፃን ልጅ ነው የሁለት አመት ልጅ አልሞላ ሆኖ ግን ሂዶ ክፍሏን ይደበድባል ማማ ያለ ማለት ነው ከዛ አሷ ከውስጥ ናት ያለችው ሲሄድ ስለሚጥላት ማለት ነው ስንከለክለው ያለቅሳል እሷ ደሞ ከውስጥና ደሞ ክፈቱልኝ ትላለች እና እንደዛ አይነት ፈታኝ ነገር ውስጥ ነን ያለን አሁን ለያይተናቸዋል ሁለቱንም እሱ ወደ አዳማ ይዞ ሲሄድ ልጁን እኔ እሷን ይዤ ቀመጣለሁ እሷን ወደ አዳማ እሱ ይዞ ሲሄድ እኔ ልጁን ይዤ ቀመጣለሁ ልጃችን በጣም በጥሩ ሁኔታ ላይ ነው ያለው እግዚአብሔር ይመስገን የእሷ እናት ወይም ገነት በዋናነት ኃላፊነቱን የወሰደችው እሷ ነች በቃ በእሷ እጅ ነው ያለው ማለት እችላለሁ እና በጣም ጥሩ አርጋ እያሳደገችልን ነው እኔ ያው በቻልኩት መንገድ ነው መጠን ነው እሱን እንትን ነው አብዛኛው ጊዜ ከሷ ጋር ነው ማሳልፈው እሱ ግን ያው በጣም ጥሩ ሁኔታ ላይ ነው ያለው ግን አንድ እክሎን ያጋጠመን ነገር ምንድነው ሁለቱን አንድ ቤት ላይ ማድረግ አልቻልንም በሚገርም ሁኔታ የሚጠራው የሷን ስም ብቻ ነው ማንንም ባባይልም ማንንም አይጠራም ማማ ብቻ ነው የሚለው የሷን ስም ግን ይጠራል ይፈልጋታል የሷ መኝታ ቤት ከተከፈተ ሮጦ ለመግባትና አልጋ ላይ ወጥቶ እሷን ለማቀፍ ነው የሚፈልገውና ያንን ደግሞ ያው እሷ ህመም ስላላት ከነካት ስለሚያማት እኛ ደግሞ እንከለክላለንና ትንሽ ልብ የሚነካ ነገር ነው ያለው ቤት ውስጥ አንዳንድ የምናያቸው ነገሮች እሱ ሮጦ ሲሄድ እኛ ስንከለክል ሲያለክስ ሰማ እሷም ደግሞ ትረብሻለች ልጇን ማቀፍ ባለመቻሏ መስጠት የሚገባትን ፍቅር መስጠት ባለመቻሏ ይከፋታል እሱም ደግሞ እንደዛው ያለቅሳል ኢቭን ሲሄድ ራሱ ልክ በሩ ሲከፈትለት ገና ሁለት አመት ያልሞላው ልጅ ነው ግን በሩ ሲከፈት በቃ ካውን ካውን ማን ከኋላ ይመጣል የሚይዘኝ ሰው የሚደርስብኝ ሰው አለ አይነት ያየ ነው ሮጦ ቶሎ ሰው ሳይደርስበት እሷን ሄዶ ማቀፍ የሚፈልገውና ሄዶ ደግሞ ምንም አያደርግም ቅፍ ነው የሚያደርጋት ቅፍ አርጉ አንገቷ ውስጥ ቁጭ ይላል በቃ ከዛኛ ያው እግሩን ይዘን ማለት ነው እንደዚህ ያቅፋታል ከዛ በኋላ እናላቀቃቸዋለንና እንደዛ ነው ያለው አሁን በዛ ምክንያት ማላየት ግድ ሆነና አላይተናቸዋል አሁን እሷን ለብቻ እሱን ለብቻ ማለት ነው እና እኔ እሷ ጋር ስሆን ልጁ ጋር ደግሞ እናቷ ወይ ደግሞ እሷ ጋር ስትሆን እኔ ደግሞ ልጁን ይዤ ደግሞ እኔ እሄዳለሁኝ በእንደዛ አይነት ነው ያለው ግን ልጁ እግዚአብሔር ይመስገን በጣም በጤንነትና በጥሩ ሁኔታ ያደገ ነው ያለው
እግዚአብሔር ይመስገን ለሱ። አሁን ግን በቃ ማለት እኔ እግዚአብሔር አለ ግን ፈርቻለሁ ፍርሃት ውስጥ ነኝ ያለው ስለዚህ ይሄን ፍርሃት ደግሞ የኢትዮጵያ ህዝብ በጸሎት ያግዘኝ ገንዘብ ላድን እንደማይችል ሁሉ እየተሰማኝ ነው መጀመሪያ ገንዘብ ሲሰጠኝ ደና እንደምትመጣ ነበር ማስበው ብርም ሳገኝ ልጄ በቃ ወዲያውኑ የዳንቺ ያርስሜት ነው የተሰማኝና ግን ገንዘብ እንደማያድን ብር እንደማያድን ነው አሁን ራሴ የተረዳሁት ማለት ነውና እግዚአብሔር እንዲደርስልኝ የኢትዮጵያ ህዝብ በጸሎት ያስበኝ ሌላ ምንም እናገረው ነገር የለም ልጅ ነው ያለ ነገር ያያት ስትማማ ይከብዳል እና እኔ አሁን ለራሴ ከባድ ዘመን ላይ ነኝ ያለሁት እና የኢትዮጵያ ህዝብ በጸሎት ያስበኝ ሌላ ምንም እናገረው ነገር የለም አሁን ያለችበት ሁኔታ ያው ኬሞ ስላደከማት ትንሽ ያቀማነስ ደሟም ዝቄ ማለት ደም ወስዳለች አንድ ሁለት ጊዜ ተጨማሪ ደም ማለት ነው እና ክብደቷ በጣም ቀንሷል የዛን ጊዜ ላስት ከመታቋት አሁን በተዋት በጣም ተለውጣለች ተጎርታለች ማለት ነው አሁን ህዝቡም ባት ደስ ይለኝ ነበር ግን አሁን ባለችበት ሁኔታ ኢንተርቪው ማድረግ ማትችልም ከዛም አንፃር ማሆነ እኔ ቢያንስ እኔ ልናገር ብዬ እንትን ያልኩት ማለት ነው እና እሷ በዛ ሁኔታ ላይ ነች ያለችው ምግብን ብዙ ፍላጎት የላትም በመዳኒቱ ምክንያት አሁን ላይ እዚ ያለ አንድ ዶክተር እሱ ጋር እየተነጋገርን ነው አሁን ላይ መጀመሪያ የሰነ ምግብ ባለሙያና አንዳንድ ከሳይኮሎጂ ጋር በተገናኘ ደግሞ በቃ ራሷን ቢልድ ማድረግ እንዳለባት እንደዛ አይነት ነገር ተነጋግረን አሁን ያንን ነገር ለማድረግ ሙከራ ላይ ነን ያለ ነው የተሰራጨ ነገር የለም በነገራችን ላይ ሰው እንትን እንዳይል የምፈልገው ነገር ወደ አደገኛ ሁኔታ ወደ ሌላ ምናምን አልሄደም እስካሁን ያለው በነበረበት ቦታ ላይ ነው ያለው ግን መቀነስ ሲገባው ያሳየው ትንሽ መጨመር ነው መቀነስ ነበረበት መዳኒቱን ከወሰደች በኋላ ማሱ ግን መቀነስ ሳይሆን ትንሽ እዛው ቦታ ላይ መስፋፋት ነው የታየውና እግዚአብሔር ይመስገን ግን ወደ ሌላ ፓርት ምናምን አልሄደም ወደ ሌላ የሰውነቷ ክፍል ብዙ ጊዜ እንደዛ አይነት ባህሪ ያለው አስፈሪም የሚያረጋው እሱ ነው አይቆይም አንድ ቦታ ላይ ከተወሰነ ወራት በኋላ ቼክ ሲደረግ ደግሞ ሌላ ቦታ ላይ ይሄዳል ምናምንና አሁን ያው እዛው ባለበት ቦታ ላይ ነው ያለው ግን ባለበት ቦታ ላይ ሆኖ ያው ማውጣት የማይቻልበት ደረጃ አልቀነሰም ሊቀንስ ነው ያልቻለው ማለት ነው አሁን እዚህ ውጤት ታይቶ በቀጣይ ወደ ህንድ የምታደርጉት ጉዞ አለ ቀጠሮ ሰጥተዋችኋል እንደ ሐኪሞች አልሰጡንም እኔ አሁን ትንሽ ግራ መጋባት ውስጥም ነኝ ያለሁት እግዚአብሔር በሚያቀው ማለት ነው ምን ለወስን የሚለው ነገር ለምን በሁለት መንታ ውስጥ ነኝ ያለሁት አሁን እነሱ አሁንም ትምጣና ኬሞ እንደገና ደግሞ ሌላ አይነት ደግሞ ኬሞን ሞክር ነው የሚሉት እንደ ህክምና በህክምና እንደሚያምን ሰው ያ ትክክል ቢሆንም ህክምናውን ምን ትክክል ቢሆንም አብሯት እንዳለ ሰው ችግሩን ለውጧን ምን ይሆነች ይሄደች እንደሆነ እንደማይ ሰው ደግሞ ሆኜ ሳስበው ከዚህ በኋላ ኬሞ ለሷ መስጠት እንሷን መግደል ነው ብዬም አስባለሁኝና የሚፈልገው ውጤት አልመጣም ግን የባሰ እሷን ያዳከማት ነው የመጣው እና ይሄንን ኬሞ ተሰድ እነሱ የሚሉትን አሁንም የሚሰጡኝን ኬሞ ዝም ብዬ ልቀበል እና ልስጥ ወይስ ለተውና እግዚአብሔርን ብቻ ልጠብቅ የሚለው በጣም ጭንቀት ውስጥ ነኝ ያለሁት በአጠቃላይ አሁን ለማህበረሰቡ የምታስተላልፈው መልእክት ያው ብዙ ሰው በተደጋጋሚ የሚመጣ ነው ጉዳዩን ይከታተል የነበረው ማህበረሰብ ተጨንቆ ያለችበት ሁኔታ ለማወቅ ነውና አንተ ደግሞ እንደ ባለቤት ምንድነው የምታስተላልፈው መልእክት ለማህበረሰብ? ምለው ነገር ምንድነው? ህክምናውን እጅግ አድካሚና አሰልቺ በሆነ መንገድ ብዙ መንገዶችን ሄደናል። ግን ፋይናሊ ያየነው ነገር ህክምናው ብዙ ተስፋ ሰጪ እንዳልሆነ ነው። እና መፍትሄ ያለው እግዚአብሔር ጋር ብቻ ነው። ቀደም እንዳልኩት ለእግዚአብሔር ረፍዶ ያቀም ሁልጊዜምና አሁንም ውስጤ የሚሰማኝ እንደምትድን ነው የሚገርመው ነገር ማለት ነው። ለምን እንደሆነ አላቅም እግዚአብሔር ይሄን ነገር መቼም አለ ምክንያት አያስቀምጠውም ውስጤ። ሰው እንደዚህ ደረጃ ሲደርስ ዶክተሮች እንደዚህ ግራ ሲገባቸው ምናምን እኮ ይፈራል አይደል? ትሞታለች ልትሞት ነው ማለት ነው ይላል ሰው።
እኔ ግን ይያልኩ አይደለም አይደለም እነቴ ነው በእግዚአብሔር ፊት ነው የምናገረው እንደምትድን ነው ማስበው አሁንም ማለት ነው እና ይሄንን ነገር እግዚአብሔር አለ ምክንያት ውስጥ አላስቀመጠም ብዬ ነው ማስበው አለ ምክንያት ደግሞ እነዚህን ሁሉ የሚጨነቁና የሚጸልዩ ወደ እግዚአብሔር ስለሷ ጉዳይ የሚለምኑ ሰዎችንም አለ ምክንያት አላመጣም ብዬ ነው ማስበው እና አሁንም በጸሎታችሁ ትጉ ቀጥሉ ተጋደሉልን ነው እንበለው በቃ አሁንም ጸልዩልን ለእግዚአብሔር አይረፍድም አሁንም ይቻላል ለሱ ይቻላል ብዬ ነው እንበለውና ጸልዩልን በጣም ነው የምንወዳችሁ በጣም ነው የምናመሰግነው በጣም ብዙ ሰዎች አላችሁ ዋትስአፕ ላይ የምታወሩኝ ቴሌግራም ላይ የምትቀጥታም ደውላችሁ የምትጠይቁኝ አሁንም ድረስ የሷ ጉዳይ የሚያሳስባችሁና እጅግ በጣም አመሰግናለሁ አሁንም ግን በጸሎታችሁ አስቡን ሁልጊዜ እስከ መጨረሻው ድረስ ተስፋ አንቆርጥም እንታገላለን እግዚአብሔር ደግሞ አያሳፍረንም ያንን ነው ምለው